ሰላም ጤና ይስጥልኝ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ እኔ እግዚአብሔር ይመስገን በጣም ሰላም ነኝ እንደሚታወቀው የአሹ ዊነር ቲዩብ መልካሙን ወደናንተ ይዞ ይመጣል ዛሬም መልካምና ጠቃሚ ነው ብዬ ያሰብኩትን ወደናንተ ይዤ መጥቻለሁ እባካችሁ ይህን የሰማችሁ ሰዎች ለባሎች ታደርሱልኝ ዘንድ ፍላጎቴ ነው አብራችሁኝ ሁኑ ሚስት ደካማ ናት አንድ ቃ ማንሳት ቢያቅትህ ካንተ የተሻለ ሰው ትፈልጋለህ ሚስት ለባል ስትሰጥም ባል የማይችለው ነገር ስላለ ያቃተውን እንድታግዘው ከእግዚአብሔር ዘንድ የተላከች ብርቱ ረዳት ነች ስለዚህ ሴት ደካማ ናት የሚል አንድ ጥቅስ መዞ ያዙ ይልቀቁኝ ማለት ከእግዚአብሔር ጠቅላላ ሐሳብ ጋር መጋጨት ነው ብያምናለሁ ሚስትህ አጠገብህ ለገጠመህ ችግር ትልቅ መፍትሄ ናት አንተ ነገሮችን በአንድ አቅጣጫ ታያለህ እሷ ደግሞ በግራና በቀኝ በብዙ አቅጣጫዎች አይታ ለችግሮች መፍትሄ የመስጠት ብቃት አላት አንተ አገር ለመምራት እድሉን ታገኝ ይሆናል ሚስት ደግሞ እንዴት መምራት እንዳለብህ ጥበብ አላት አገር ደግሞ የሚመራው በኃይል ብቻ ሳይሆን በጥበብም ጭምር ነው ስለዚህ አጠገብህ ያለችው ብርቱ ሚስትህ ውስጥ ያለውን ብርቱ ነገር ሳትጠቀም ጊዜ እንዳይፈርድብህ ተጠንቀቅ አሁኑኑ ሚስትህን እንዲበላት አንቺ ማለት ከአምላክ ዘንድ የተሰጠሽኝ በማልችለው ነገሬ ላይ የተሾምሽ ልዩ ችሎታዬ ነሽ እኔ አላንቺ አልደምቅም አላምርም ልወድሽ ላከብርሽ ተገቢውን ክብር ልሰጥሽ የሚገባሽ የእግዚአብሔር ስጦታዬ ነሽ አክሊሌ እህቴ ልጅ እናትም ጭምር ነሽ ብዙ ባልረዳሽ ብዙ ረድተሽኛል ስታመም ታመሻል ስጨነቅ ተጨንቀሻል በኔ ላይ የተወረወረ ድንጋይ ሁሉ አንቺንም አድምቶሻል አንቺ ጓዳ ሆነሽ እኔን አደባባይ አቁመሻል ከኋላ ሆነሽ ፊት አድርገሽኛል ላልተረዳውሽ አመታት ላሳዘንኩሽ ቀናት ከልብ የሆነ ይቅርታ እፈልጋለሁ ይቅርበኝ ከዚህ በኋላ ግን ተገቢውን ክብር ሰጥቼ ልወድሽና በፍቅር አብረሽ ልኖር ቃል ገባለሁ በላት ወንድሞች ቃሉ ይጨንቃል አይደል አንዳንዶች ብለነው አናቅም ሌሎች ደግሞ በጮኝነት ጊዜ ነው ያልነው ጥቂቶች ደግሞ ይህንን ማለት ለምን አስፈለገ ትላላችሁ በጣም ጥቂቶች ደግሞ ያልኩትን ታደርጋላችሁ እስኪ ሴቶች ፍረዱ የትኞቹ ናቸው ልክ እናንተ እንጂ እኛ በዚህ ጉዳይ ልክ ልንሆን አንችልም እውነቱን ንገሩን እስኪ ባል ያላችሁ አሁን ያልኩትን በልበሉት አውቃለሁ 100 ኪሎ ጤፍ ቢሸከም እንደሚቀለው እንግዲህ ካላረገ እህቶች ምግብ አትስሩ ልብስ አትጠቡ ሌሎችም ብርቱ ማዕቀብ ጣሉበት ያኔ ሳይወድ በግዱ ይላታል መልካም ቀን ተባረኩልኝ እንግዲህ ይህንን ያገኘሁት ከወንጌላዊ ተክሉ ተመስገን የፌስቡክ ገጽ ነው ወንጌላዊ ተክሉ ተመስገንን ከልብ ያመሰገንኩ ይህ መልእክት በጣም ብርቱና ለብዙዎች መድረስ ያለበት ሆኖ ስላገኘሁት እኔም በቪዲዮ ወደናንተ አምጥቼዋለሁ ስላዳመጣችሁኝ ከልብ አመሰግናለሁ እግዚአብሔር ይባርካችሁ መልካም ቀን